በብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ የማሽከርከር ብቃት ልምዱ በቦታችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ከንፋሳ ቢዞ አይታሰብ ፍጹም ጉዞ የበጎ ፍቃድ አገልግሎት ጽንሰ ሐሳብ እንደየህብረተሰቡ የእድገት ደረጃና የአካባቢ ሁኔታ የሚለያይ በመሆኑ አንድ ወጥ የሆነ ትርጉም እንደሌለው በርካቶች ይስማማሉ። የማህበራዊ ሳይንስ ምሁራን የበጎ አድራጎት አገልግሎትን ሲበይኑ ሰዎች በግልም ሆነ በቡድን በመሆን በራሳቸው ተነሳሽነትና መልካም ፍቃድ ያለምንም ክፍያ ጊዜና ጉልበታቸውን ለህዝብ አገልግሎት ማዋል ሲችሉ ነው በማለት ይገልጻሉ። የበጎ ፍቃድ እንቅስቃሴ በዓለም ደረጃ የተዋወቀው እንደ ኢሮፓያን አቆጣጠር በ1736 በአሜሪካዊ ፖለቲካ ፈላስፋ ጻፊና ዲፕሎማት ቤንጃሚን ፍራንክሊን አማካኝነት ሲሆን በወቅቱ ድንገተኛ የእሳት አደጋ ሲከሰት ዜጎችን ለመርዳት በማሰብ የተመሰረተ የበጎ አድራጎት ድርጅት ነበረ። ከዚያን ጊዜ ጀምሮ በተለያዩ ሀገራት የበጎ ስራ እንቅስቃሴ መስፋፋት ጀመረ። ኬኔሪ ዱና በጦርነት የተጎዱ ቁስለኞችን ለመርዳት በማሰብ ቀይ መስቀልን ሲያቋቁም ዘርፉ የበለጠ እንዲወደድና ወደ ተሻለ ምዕራፍ እንዲያድግ ያስተላጋጣሚ እንደነበረ ይነገራል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? በሀገራችን ኢትዮጵያም ቢሆን ይህ በበጎነት የመደጋገፍ ባህል ረጅም አመታትን ያስቆጠረ ተግባር ነው። አሁን ላይ እንደ ሀገር በወጣቶች አማካኝነት በተለያዩ መስክ የበጎ አድራጎት ስራ ተግባራዊ እየተደረገ ሲሆን በተለይ በአዲስ አበባ አሳሳቢነቱ እየጨመረ የመጣውን የመንገድ ላይ ትራፊክ አደጋንና የተሽከርካሪ ፍሰትን ለመቀነስ ያለመ ስራ በስፋት እየተከናወነ ይገኛል። ችግሩ ያሳሰባቸው ወጣቶች ተደራጅተው በተለያዩ አካባቢዎች በመሰማራት የትራፊክ እንቅስቃሴውን እያስተናበሩ ኃላፊነታቸውን በመወጣት ላይ ይገኛሉ። በዛሬው ዝግጅታችንም በዚሁ ጉዳይ ላይ ትኩረት በማድረግ አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩ። በየመንገዱ ሞታፉን ከፍቶ ሲጠብ መኖር ስንችል ግን በጀምታ ልናል ሁሉም በግሉ ኃላፊነቱን ቢወጣ በሀገራችን የበጎ ፍቃድ አገልግሎት መስጠት ቆየት ያለ ባህል ቢሆንም ከቅርብ ጊዜ ጀምሮ ግን በተቋማት ደረጃ በተቀናጀና በተደራጀ መልኩ እየተሰራበት ይገኛል። እነዚህ በየመንገዱ ቆመው የትራፊክ አደጋን በመከላከል ተግባር ላይ ተሰማርተው ህዝቡን የሚያገለግሉ በጎ ፍቃደኞች የዚህ ውጤት ናቸው። ወጣቶቹ በየአመቱ ለስራቸው የሚያግዛቸውን መሰረታዊ ስልጠና ይወስዳሉ። ዘንድሮም 11,000 ያህል በጎ ፍቃደኞች ሰልጥነው ወደ ስራ እንዲሰማሩ መደረጉን የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር አቶ ሙሶማ ጀማልና የካ ክፍለ ከተማ ፖሊስ መምሪያ የትራፊክ ዲቪዥን የህብረተሰብ ግንዛቤ ማስጠበቂያ ክፍል ኃላፊ ምክትል ኢንስፔክተር ታምሩ ደግሰው ተናግረዋል። በጎ ፍቃድ አገልግሎትን ያው ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ምናደራጀውና ወደ ተግባር ምናስገባው ተግባር ነው። ከዚህ አንጻር በትራፊክ አደጋ መከላከል ላይ ከተማው የአደረጃጀት ካሉ አደረጃጀቶች አሉ፣ የወጣት ማህበራት አሉ፣ እንዲሁም ደግሞ ይህን ጉዳይ የሚመለከተው የበጎ ፈቃድ አስተባባሪ ኮሚሽን አለ። ከዛ ጋር በመቀናጀት ተገቢ የሆነ መሰረታዊ ስልጠና በመስጠት ለዚህ ተግባር ምን ይጠበቅባቸዋል፣ ምን ማድረግ አለባቸው፣ ወደ ተግባር ሲገቡስ ምንድን ነው የሚያጋጥማቸው የሚለውን ነገር ቅድመ ዝግጅት በማድረግ አጭር ስልጠና፣ መሰረታዊ የሆኑ ስልጠናዎች ሰጥተን ነው ወደ ተግባር የምናስገባቸው። አዲስ አበባ ላይ ካለው የተሽከርካሪ ሁኔታና ከአካባቢው መጨናነቅ መነሻ በማድረግ 130 ቦታዎች
ከአዲስ አበባ ትራፊክ ማኔጅመንትና እንዲሁም ከፖሊስ ትራፊካችን ጋር ከትራፊክ ፖሊስ ጋር በመሆን ቦታዎቹ ተለይቷል። ክረምት ደግሞ በጎ ፈቃድን ስንጀምር ክረምት እንደመሆኑ መንገዶች በጎርፍም በተለያየ ምክንያት የመዘጋጋት እድላቸው ሰፊ ነው የሚሆነው። ይሄ በሚሆነበት ወቅት ደግሞ ትራፊክ ጃሙ ይጀምራል። ሺፍት እየቀያየርን ከትራፊክ ፖሊስና ከትራፊክ ማኔጅመንት ጽፈት ጋር በመሆን ስልጠናዎች ይወስዳሉ እነዚህ ወጣቶች ማለት ነው። የመጀመሪያውን ዙር ጉለሌና ቦሌ ማዕከል ላይ ባለፈው ሳምንት 550 የሚሆኑ ወጣቶች የሶስት ቀን ስልጠናቸውን አጠናቀው ስምሪት ወስደዋል ማለት ነው። በአጠቃላይ በጋ ላይ የነበረን ወደ 5500 ወጣት፣ አሁን ደግሞ ክረምት ላይ የምናሰማራቸው ወደ 6000 ወጣቶች፣ ቶታሊ ወደ 11000 የሚሆኑ ወጣቶች በአዲስ አበባ ከተማ ደረጃ በተመረጡ 130 ቦታዎች ሺፍት ተራ ወስደው ስምሪት ወጥተላቸው አቴንዳንስ ቁጥጥር እየተደረገ ስምሪት ላይ ናቸው ያሉት ማለት ነው። በዚሁ መልካም ተግባር ላይ ያገኘናቸው ወጣቶችም ይህንን አገልግሎት ለህብረተሰቡ ለመስጠት ያነሳሳቸውን ምክንያት በነበረን ቆይታ ገልጸውልናል። ይህን ስራ ለመቀላቀል እዛ ሾላ ገበያ ፊት ለፊት አካል ጉዳተኛ አግኝቼ ነበር። አካል ጉዳተኛ ዝናብ፣ ኃይለኛ ዝናብ ነበርና ለመሻገር ሲቸገር ሰው ሁሉ በዝናቡ በረዶ ነበር እየሮጠ ለራሱ ይሻገራል። ይህ ሰው ማን ያሻግረው? ቆሞ አንዴ ወደ ጉድጓድ ብትሯ ወደ ጉድጓድ ትገባለች። እኔም ሮጬ አለፍኩ እንደ ሰው። ሁለተኛ ይሄ የሆነ ያህል መንገድ ሄድኩና አሰብኩ። ተመልሼ መጣሁ። በዝናብ ተመልሼ ሲመጣ ይህን ሰው አሻገርኩት። ዘብራ መንገዱን አሻግሬ ወደ ሾላ ባግተራ ወደ ላይ እንዲወጣ አረግኩ። ከዛ ሳጀምር በውስጤ ይህን የማሻገሩን ስራ ከልጆች ጋር እኔም ተቀላቅዬ ለመስራት አሰብኩና ጠየኳቸው የሚያሰሩ ሰዎችም እነሱ ገብቼ ይህንን ስራ ለመስራት ተነሳሽነት ከዛ ነው እኔ የተነሳኝ። በሀገራችን ላይ በአብዛኛው አደጋ አንደኛ ቁጥር እንደሚጠራው በትራፊክ አደጋ የሚከሰተው ነው። እያንዳንዱ አባቱንም እናቱንም ወላጅ ወንድሙንም ከጠገቡ ጓደኛውን የሚያጣ አንደኛ በትራፊክ በስነ ምግባር የጎደለበት ስለሆነ እኛም በፈቃደኝነት ይሄንን ነገር በበጎ ፈቃደኝነት አስተባብረን ሰልጥነን ወደ ስራው ለማገዝ ትራፊኮችንም ለማገዝ እና ለህብረተሰቡን ግንዛቤን ለመስጠት ነው ይሄ ሁሉ እየሰራንና እየሰለጠነን ያለ ነው። ወጣቶች በዚህ መልኩ መሰማራታቸው የተሳለጠ የትራፊክ ፍሰት እንዲኖር ከማድረግ አኳያ የሚኖራቸውን ድርሻ አሽከርካሪዎች ይገልጻሉ። ከፍተኛ አስተዋጽኦ ነው የሚሰጡት። ለእግረኛ ቅድሚያ እንዲሰጥ መኪና በየመንገዱ ላይ ማለት ስርዓት የማይዙ መኪኖችንም ወደ ዳር በማስያዝም ለህብረተሰቡ ጠዋትም በስራ ሰዓት ቅድሚያ ለህብረተሰቡ ስራ ለሚሄደው ለእግረኛው ቅድሚያ ይሰጣሉ። መኪኖቹንም በስነ ስርዓት ያስተባብራሉ እና የሚሰጡት ቀላል የሚባል አይደለም ማለት ነው። ትራፊክን በሌለ ሰዓት የትራፊክን ስራ ተክተው ይሰራሉ። ስለዚህ የሚሰጡት አገልግሎት ከፍተኛ ነው። ለምን አንዳንድ ደግሞ ስርዓት አልባ የሆነ አሽከርካሪ አለ፣ ያንንም ስርዓት በመያዝ ያግዛሉ ማለት ነው። እኔ እስካየኋቸው እስካሁን ባለው ሁኔታ ምንም አማራጭ የሌለው ጥሩ ስራ ነው፣ የሚደገፍ ስራ ነው። አንደኛ ለእግረኛውም ለአሽከርካሪውም በጣም ጥሩ አስተዋጽኦ አለው። በዚህ ቢቀጥል ጥሩ ነው። ማንም ሰው ቆሞ እግረኛውን ቢያሳልፍ፣ መኪናውም ሳይቸኩል ቢያሳልፍ እግረኛው ማንም ሰው ዝም ብሎ ቆሞ ከሚያይ ምን አገባኝ ከሚል ማንኛውም እግረኛ ቆሞ ቆይ እስቲ አቁምና እግረኛው ይለፍ ቢል የበጎ አድራጎት ብቻ አይደለም፣ ማንም ሰው በእግሩ የሚሄድ ሰው አቁም ብሎ እግረኛውን ቢያሳልፍ ጥሩ ነው። ምንም እንኳን የትራፊክ አደጋ በሚፈለገው መልኩ እየቀነሰ ባይሆንም የተሻለ የትራፊክ እንቅስቃሴ እንዲኖር በማድረግና የትራፊክ ፖሊሶች ተደራሽ በማይሆኑባቸው አካባቢዎች ላይ ተገኝተው በመስራት ተገቢውን እገዛ እያደረጉ መሆናቸውን አቶ ሙሶማ ጀማልና ምክትል ኢንስፔክተር ታምሩ ተናግረዋል። ተሽከርካሪው መሳለጥ ያለበት ቦታ ላይ ብዙዎቹ በትራፊክ ፖሊሶቻችን አይሸፈኑ፣ እነዚህ ቦታዎች በበጎ ፈቃደኞች ይሸፈናሉ። አገልግሎቱንም በደንብ እያገኘ ነው። ሰው ለተጠቃሚውም ለእግረኛውም ጭምር ፖዚቲቭ ለውጦች አሉት። በክረምቱ ወቅት የሚሰጡን እገዛ ምንም መትክ የሌለው በእኛ የሰው ኃይል ሊሸፈን የማይችል መስቀለኛ መንገዶች፣ አደባባዮች፣ የገበያ ቦታዎች፣ በሁሉም ቦታዎች ላይ በተገቢው ድጋፍ እያደረጉልን ያለው ይሄ ደግሞ ምንም በቃ ጥያቄ የሌለው ነገር ነው። ምክንያቱም እኛ ተደራሽ የማንሆንባቸው የውስጥ ለውስጥ መንገዶች በርካታ መንገዶች አሉ። እነዚህ የበጎ ፈቃድ አገልግሎት የሚሰጡ ሰዎች በአካባቢያቸው ማስተንፈሻ መንገዶች ላይ፣ መስቀለኛ መንገዶች ላይ ድጋፍ ሰጡን ማለት የሚደርሰውን አደጋ ተከላከሉልን ማለት ነውና እገዛቸው ምንም መተኪያ የሌለው ትልቅ ዋጋ ያለው መሆኑን ነው እኛ የምንረዳው። ብዙዎቻችን ደስታንና እርካታን የምንፈልገው ውጫዊ ከሆነው ዓለምና ከቁሳዊ ነገር ነው። እነዚህ ወጣቶች ግን ብርድና ፀሐይ ሳይበግራቸው በወገኖቻቸው ሕይወትና ንብረት ላይ የሚደርሰውን ጉዳት ለመቀነስ ሲሰሩ የአእምሮ እርካታን እንደሚያገኙ ይናገራሉ። ይህንን በጎ ፈቃደኛ ስንሰራ ለህሊናችን ደስ ብሎን እርካታ እናገኛለን።
በጎ ፈቃደኝነት በምንም የሚለካ ስራ አይደለም። በገንዘብ በተላዩ በምንም የሚለካ ሳይሆን የህሊና ውስጥ እርካታ የሚናገኝበት ስራ ነው። ምክንያቱም ብዙ ህዝብ አገልግለን ብዙ ህዝብ ነው የምናገለግለው። ብዙ አደጋን እንቀንሳለን። ብዙ የንብረትና የህይወት ጥቃትን እንቀንሳለን። ያም ምንድነው ከሰዎች የምናገኘው ምላሽ አይደለም። በራሳችን የውስጣችን እርካታ አግኝተን ደስ እንድለን በራሴ በኩል ምን በጎ ፍቃድ መስራቴ በጣም ደስ ብሎኛል። በጎ ፍቃድ ማለት ለሰው ማገዝ ነው። ሰው እንዳይጎዳ መቀነስ ነው። በፊት አሁን ሰው ጧት ጧት በጣም ነው የሚጎዳው። በመኪና አደጋ በተለያዩ አደጋዎች ይገባሉ። እኛ ከገባን በኋላ ደግሞ እኛ በመስራታችን ማለት ነው በጣም ቀንሷል። በጎ ፍቃደኞች እንደ ተግዳሮት ከሚያነሱት ሀሳብ መካከል ስራቸውን በሚያከናውኑበት ጊዜ የመንገድ ደህንነት ህግን ጥሰው የአደጋ ሰለባ ለመሆን ከሚሽቀዳደሙ ግለሰቦች ጋር የሚፈጠረው አለመግባባት አንዱ እንደሆነ ገልጸዋል። አንዳንድ ጊዜ እግረኞችም የማይታዘዙበት አጋጣሚ አለ። እግረኛውን ለምሳሌ ዘብራ መንገድ ተጠንቅቆ መሻገር ነበረባቸው። ያንን የዘብራ መንገድ በትክክል አይጠቀሙም። አንዳንድ የግንዛቤ እጥረትም አለ። ያወቀውላ በትክክል እንዲሻገር ብንናገር ዘሎ በመኪና የመግባት አለ። መኪና ማስቆማችን ሳያረጋግጡ ስልክ ይዞ ወይም በአንዳንድ ሀሳብ ውስጥ ተመስጦ ሮጦ የመግባት እድል አለ። ያንን ደግሞ ሮጥንም እንደምንም ከሰው ጃ ምን ይላል የምናደርገው በጎ ነገር ደግሞ ሰው በሌላ መልኩ ደግሞ ከኛ ጋር ይጨቃጨቃል። አሁን አንዳንዴ የሚያጋጥም ነገር ሰዎች አለመረዳት አለ። አሁን አንዳንድ ሰው ዝም ብሎ አይረዳም። ፉሽካ ስነፋም ደግሞ ቁሙ ሲባልም የማይቆሙ ሰዎች አሉ። ዝም ብሎ ነው የሚገቡት። መኪናውን ግራና ቀኝ ሳያዩ ነው የሚገቡት። እነዚህ ወጣቶች ደሞዛቸው ከህሊናቸው የሚያገኙት እርካታ ብቻ ሲሆን ምቹ ባልሆነ ሁኔታ ውስጥ ሆነው ስራቸውን በትጋት ሲያከናውኑ ይስተዋላል። የመልካም ስራ ተምሳሌት የሆኑት እነዚህ ወጣቶች ማንኛውም የመንገድ ተጠቃሚ ሊያከብራቸውና ሊታዘዛቸው እንደሚገባ ተገልጿል። እነዚህ ወጣቶች ደግሞ ህብረተሰቡን ካለምንም ክፍያ ህብረተሰቡን በነጻ ባለኝ ጊዜ የተወሰነ መስዋዕት አድርጌ ህዝቡን ማገልገል አለብኝ ብለው የወጡ ወጣቶች ናቸው። ስለዚህ ከህይወት ልምዳቸው ብንነሳ፣ ከህግ እውቀታቸው ብንነሳ፣ ከሙያ ልምዳቸው ብንነሳ በጣም ብዙ የሚቀራቸው ሊሆኑ ይችላል። ግን ደግሞ እየዳበሩ ይሄዳሉ፣ እየለመዱ ይሄዳሉ። ህብረተሰቡ የሚሰጣቸው ፊድባክ ወይም ደግሞ ለእነዚህ ሰዎች የምናሳየው ፊድባክ ተጨማሪ ጉልበት እንድናገኝ አሊያም ደግሞ እንደዚህ ነው ተስፋ አስቆርጦ ወደ ቤታቸው የመመለስ እድል ይኖረዋል። ክረምት እንደመሆኑ ደግሞ በተለይ ደግሞ ዝናቡ ፈታኝ ነው። አንዳንድ ጊዜ እኛ መኪና ውስጥ ሆነ ወይም ደግሞ እግረኛ የሆነ ቦታ ተጠልሎ እነሱ ቆሞ ያስተናብራል። ሶ ለእነዚህ አካላት ክብር መስጠት፣ ለእነዚህ አካላት ማበረታታት ያስፈልጋል። በበጎ ፈቃድ ነው አማርኛው ራሱ በጎ መሆን። ለሁሉም በጎ ብንሆን አደጋ ሁሉ ይጠፋ ነበር። በጎነት ስለሌለ አደጋ አለ፣ በተቃራኒ በጎነት አለ። ስለዚህ በጎ የሚያደርጉ ሰዎች በክረምት ወቅት የሚለበስ ቢሰጣቸው እነሱ የሚሰጡት ኢንፎርሜሽን ትራፊኮች ተከታትለው ያ ያጠፋን ሰው ቢያስቀጡ በህግ ቢጠየቅ ሁሉም ይማራል ብዬ አስባል። በየመንገዱ ሞታፉን ከፍቶ ሲጠብቅ መኖር ስንችል ግን በቸልታ ልናል። ሁሉም በግሉ ኃላፊነቱን ቢወጣ አላየን ነበር ይሄ ሁሉ ሞት ሲመጣ። ለበጎ ፈቃደኛ ወጣቶች የማይታዘዙ የመንገድ ተጠቃሚዎች በትራፊክ ፖሊሶች አማካኝነት የማስተማርና እንዳስፈላጊነቱ ደግሞ በደንቡ መሰረት ተጠያቂ እንዲሆኑ የማድረግ ስራዎች እየተሰሩ እንደሆነ ምክትል ኢንስፔክተር ታምሩ ተናግረዋል። በጎ ፈቃድ አገልግሎት የማይታዘዝ አሽከርካሪ ብቻ አይደለም፣ ሞገደኛ እግረኛም ሊያጋጥማቸው ይችላል። የመጀመሪያው ግንዛቤ መፍጠር ነው። ለበጎ ፈቃድ አለመታዘዝ የሚያስከትለውን ነገር የበጎ ፈቃድ አገልግሎት ሲባል መጀመሪያ ሀሳቡ ከምን የመነጨ ነው? አሽከርካሪውም እግረኛውም አደጋን ተከላክሎ መንገድ እንዲጠቀም ከህግ ስልጣን ከተሰጠው አካል ጎን ሆነው የበጎ ፈቃድ ተግባር የሚያከናውኑ አካላት መሆናቸውን ተረድቶ ድጋፍ እንዲያደርግ ከማድረግ አንጻር የማስረጥ ስራ ነው የምንሰራው። የአስተናባሪን አካላት ትእዛዝ አለመቀበል የሚል ከዚህ በፊት የወጣም ደንብ ነበረ። ደንብ 208 ላይም ከዛ በፊት በነበሩ የደንብና መመሪያዎች ላይ ለበጎ ፈቃድ ለሚሰጡ ወጣቶችም የተማሪ ትራፊኮች ተገቢውን ትእዛዝ ያልተቀበለ የሚል ደንብና መመሪያ አለ። በዛ መሰረት በህግ አግባብ የሚጠየቁበት ምክንያቱም ለተቆጣጣሪ አካል ነው። እነሱ ከሚቆጣጠር አካል አንደኛው አካል ናቸው ብለን ነው የምንገምተው እኛ። ስለዚህ ሰሌዳ ይይዛሉ፣ ሰዓቱን ይይዛሉ፣ በተገቢው ለእኛ ጥቆማ ያደርጉልናል። በዛ ልክ እኛ ደግሞ ይዘን ያን አሽከርካሪ በተገቢው በአዲስ አበባ ትራፊክ ማኔጅመንት በኩል ተጠርቶ ተገቢው ነገር መፈጸም ካለበት በዛ በኩል፣ በእኛ ደግሞ ተይዘው መጠየቅ ያለባቸው ካሉ በእኛ በኩል ተይዘው እንዲጠየቁ ትምህርት እንዲሰጣቸው፣ በህግ አግባብ መጠየቅ ካለባቸው በህግ አግባብ እንዲጠየቁ የደንብ መተላለፍ ጥሰቱን የሚጠየቁበት አሰራር እንዳለ እንዲያውቀው ነው የምንፈልገው አሽከርካሪውም እግረኛውም።
የተከበራችሁ አድማጭ ተመልካቾቻችን፣ በትራፊክ አደጋ ምክንያት የሚደርሰውን ማህበራዊና ኢኮኖሚያዊ ቀውስ ለመከላከል ሁላችንም እንደ ዜጋ የበኩላችን ልንወጣ ይገባል። በተለይ ወጣቶች በረፍት ጊዜያቸው አልባሌ ቦታ ከመዋል ተቆጥበው በመሰል ሰውን የማዳን ተግባር ላይ በመሰማራት ህዝባቸውን የማገልገል ባህል ሊያዳብሩ ይገባል እያል የዛሬው ዝግጅታችን በሚተላለፈው መልእክት እንቋጫለን። መልካም ጊዜ። እግረኛው በጥንቃቄ መሻገር አለበት። ህጎችን ማክበር አለብን። አሁን አይተን ከሆነ ሁሉ ነገር ለአሽከርካሪው መስጠት ይስተዋላል ማለት ነው። ለምሳሌ በጎ ፈቃደኞቻችን የተለያየ ስራ ሲሰሩ እኛ በጎን ሆነን እናያለን፣ እንታዘባለን፣ ኮሜንትም እንሰጣለን። እና እግረኛው ጋር የምንታዘበው ነገር ምንድን ነው? አሽከርካሪው ይጠብቀኛል የሚል ተሽከርካሪ ሰው ሰራሽ ነው፣ ብዙ ፌለሪቲዎች ሊያጋጥሙት ይችላል። ስለዚህ ተሽከርካሪው ይጠብቀኛል ወይም ደግሞ ሹፌሩ በአግባቡ ያሽከረክራል ከሚል መዘናጋት ወጥቶ መንገዶች ስናቋርጥ፣ ድልድዮች ስናቋርጥ ወይም ደግሞ ከትራንስፖርት ላይ ስንወጣና ስንወርድም ሆነ በጣም በበርካታ መልኩ መንገድ ላይ ስንወጣ በጣም ብዙ አደጋዎች እንዳሉ ማሰብ ያስፈልጋል። የትራፊክ ፖሊሶቻችን ቢኖሩም ባይኖሩም መንገድ ላይ ምልክቶች አሉ። ለእነዚህ ምልክቶች ከሰውም በላይ አክብረን ከተንቀሳቀስን የትራፊክ አደጋውን በመሰረቱ እንቀንሳለን። በበጎ ፈቃድ ስራችን በእርግጥም የትራፊክ ፍሰቱ ላይ ለውጥ እናመጣለን የሚል እምነት አለኝ። አመሰግናለሁ። እንግዲህ አሁን እግረኛ ማድረግ ያለበት መቼም ብረትን ተጋይቶ በቴስታ ተማቶ ሰውየው አይድን፣ ቆርቆሮ ቢጨፈለቅም ተመልሶ ይቃል። ሰው ግን አይድን፣ ይሰበራል፣ ይሞታል። እግረኞች ዜብራን ጠብቀው ቢሻገሩ፣ የትራፊክ አስተናባሪዎችን አክብረው ትራፊክ አስተናባሪው ተሻገሩ ባላቸው መስመር ቢሻገሩ ይሄ ጠቃሚ ነው። ትራፊክ ወይም አስተናባሪ በሌለበት አካባቢ ደግሞ ግራ ቀኝን በስነ ስርዓት ተመልክቶ ከነሱ የእግር እርምጃ ከመኪና ፍጥነት ጋር አይተው ያሻግረኛል፣ ይደርስብኛል፣ አይደርስብኝም ብለው ገምተው ቢሻገሩ አደጋውን ይቀንሳሉ የሚል እምነት አለኝ። ይደረሳል። ድሮ አባቶቻችን በበቅሎ ሄደዋል የሚደርሱ ነበር፣ በፈረስ ሄደዋል የሚደርሱ፣ እኛ በመኪና ሄደን እንደርሳለን። ስለዚህ ሹፌሮቹም ተረጋግተው ቢያሽከረክሩ ጥሩ ነው ብዬ ነው የማስበው። የክረምቱ ሁኔታ ያው ገብቷል፣ አየሩ ሁኔታው እየጠነከረ እየሄደ ነው ያለው። አሽከርካሪው ከኔ ምን ይጠበቃል የሚለውን ምን ጊዜም ቢሆን ከማሽከርከሩ በፊት የተሽከርካሪውን የቴክኒክ ሁኔታ ማረጋገጥ፣ ዝናብ መጥረጊያ፣ ጎማ ሊሾ፣ ተሽከርካሪ አካል ላይ ያሉ ጠቋሚ የሆኑ መብራቶች፣ ፍሬንቻዎች፣ ስቶፕ ላይቶች፣ የሰሌዳ መብራቶች፣ እነዚህ ትንሽ የሚመስሉ ነገር ግን የሚያስተላልፉት መልእክት አደጋን ከመከላከል አንጻር ትልቅ ሚና እንዳለው ተረድተው የተሽከርካሪያቸውን የቴክኒክ ሁኔታ አሽከርካሪዎች ማሟላት፣ የመንገድን ሁኔታ ታሳቢ ያደረገ የማሽከርከር ልምድ ቢኖራቸው፣ እግረኞች የአየር ሁኔታውን ታሳቢ አድርጎ በጥላ ተከልለው በነጠላ ተሸፍነው በተለያየ ነገር ለእይታ በሚዳርግ መንገድ ወደ ተሽከርካሪ መንገድ የሚገቡ ከሆነ ዝናብ ቢመታን ልብሳችን ይደርቃል፣ መኪና ግን ቢመታን አካል ነው የሚጎለው፣ ህይወት ነው የሚጠፋው። ስለዚህ ለተወሰነች ሰከንድ ቆም ብሎ ግራና ቀኝን አይቶ መንገድ ማቋረጥን ልምዳቸው ማድረግ መቻል አለባቸው የሚል መልእክት ማስተላለፍ ፈልጋለሁ። የሚመለከታቸው ባለድርሻ አካላት በየደረጃው ያሉ የእምነት ተቋማት፣ በእምነት ተቋማት ቦታ ላይ የሚመጡ ምእመናንን በተገቢው መንገድ አጠቃቀም ላይ ተገቢው ተቀናጅተን እየሰራ ነው ከእምነት ተቋማት ጋር የድርሻቸውን ቢወጡ፣ እድሮች በማህበራዊ ሁኔታ ማህበረሰቡን በተለያየ አጋጣሚ በተለያየ መድረክ የሚያገኙ ተቋማት በሙሉ ህብረተሰቡን ከትራፊክ አደጋ ለመከላከል የማንቃት ትምህርት ቢሰጡ መልካም ነው። በከተማ ደረጃ ያለው የማህበረሰብ አቀፍ የፖሊስ አገልግሎት እስከ ብሎክ ድረስ የተደራጀ አደረጃጀት ነው። የሚተላለፉ መልእክቶች ዋጋ አላቸው በሚል የአደጋን ጉዳይ ታሳቢ ባደረገ ግንዛቤ የመፍጠር ስራውን ተቀናጅተን ብንሰራ ውጤታማ እንሆናለን የሚል እምነት ነው ያለኝ። ወጣቶች በክረምት ላይ ቤታቸውን ከሚሆኑ ቢያግዙን ይህንን ስራ መልካም ነገር ተባብረን ይህንን ችግር ነፍስ ሳይጠፋ ነገ ሌላ ትልቅ ደረጃ መድረስ የሚችል ህፃን፣ ትልቅ ደረጃ መድረስ የሚችል ልጅ በመሀል ከምትቀጭ በመሀል ከምትሞት ብናግዝ ብንተጋገዝ ጥሩ ነው። ይሄ ከህብረተሰቡም ከእኛ የሚጠበቅባል ብዬ አስባለሁ። Second, second, cascade.
ወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት አቦታ እንድንደርስ የባሽ ክርክር ብቃት ልምዱ የዶናችው ከቷት እንዱ ካደዛሽ እስካልኮርቅን እናሽ ክርክር ተጠቅቀን ድካም ክንፎ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽ ክርክር